ቅዳሴ ዘቅዱስ ያዕቆብ ምዕራፍ አንድ አኰቴተ ቁርባን ዘያዕቆብ ኤጲስቆጶስ ዘስሩግ ጸሎቱ ወበረከቱ ያሉ ምስሌን ለዓለመ ዓለም አሜን። ያዕቆብ ማለት አሐዚ አእቃጺ ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እሱም በትምህርቱ የመናፍቃንን ትምህርት ያሰናክላልና ያዕቆብ ወልደ ዘብዴዎስ፣ ያዕቆብ ወልደ እልፍዮስ፣ ያዕቆብ እሁሁ፣ ያዕቆብ ዘአልቦ ረዳኢ፣ ያዕቆብ ዘንጽዊን፣ ያዕቆብ ዘግሙድ፣ ብዙ ያዕቆብ አሉና ከነዚያ ሲለይ ዘስሩግ ተብሏል። ስሩግ የተሾመበት ሀገር ናት። በጤግሮስና በኤፍራጥስ መካከል ያለች አገር ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ የለውም። በተወለደ በሶስት ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በእርገተ ቁርባን ጊዜ ከእናቱ ጭን ወርዶ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደ ጠራችው አውቆ ደሙን በጽዋው ሶስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአክ ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጾለት ስጋህን ደምህን የሰጠኸኝ እያለ አመሰገነ። ይኸውም አርባ ክፍል ነው። ዛሬ የሶርያ ካህናት ከሀዳፌ ነፍስ በኋላ እንደ መልክአ ቁርባን ያደርሱታል። ከዚህ በኋላ አንሰ እፈር ሰለስተ ግብራተ ወይኢቲ ጸአተ ነፍስ እምስጋ ወተራክቦ ምስለ እግዚአብሔር ወጸአተ ፍትህ ላዕሌየ እያለ ያለቅስ ጀመር። ህዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በሰባት ዓመቱ ብሉይ ሐዲስ አጠና። በአስራ ሁለት ዓመቱ ድርሰት ይደርስ ጀመር። አምስት ያህል ጳጳሳት መጥተው ከፊታችን ቁመህ እኛ እየሰማንህ እንግዳ ድርሰት ድረስልን አሉት። እሱም አባቶች በእናንተ ፊት እንኳን እንግዳ ድርሰት መድረስ ያጸናሁትን ቀለም አከናውኖ መናገር አይቻለኝም አለ። ስለ ትህትና ነው። እሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አንገታቸውን ዘንበል ዘንበል አድርገው ተስለዋል። በፊታችን ድርሰት መድረስ ካልተቻለህ ይህን ተርጉምልን አሉት። ይህንስ ይሁን ብሎ በክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ቀዳማዊነቱን ይመረምራሉ፣ ያጡታል። በክልኤቱ ክነፊሆሙ ይከድኑ ገጾሙ ያለው ሁለት ክንፋቸውን ወደ ላይ ማድረጋቸው ዳህራዊነቱን ይመረምራሉ፣ ያጡታል። ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ ጽንፍ ያለው ሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ምልአቱን ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ ስለዚህ እጹብ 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 ይላሉ ብሎ ተርጉሞላቸዋል። ከእንግዲህ ወዲህ ቅዱስ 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 ያለው ትርጓሜ ይህ ነው። እሱ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ቅዳሴ ነው። ልዮን 636 ኤጲስቆጶሳት ሰብስቦ በኬልቄዶን ጉባኤ ባደረገ ጊዜ ዲዮስቆሮስ ሰባት ነፍሱን ሁኖ ተለየ። እሱም በልዮን ክህደት አዘነ፣ በዲዮስቆሮስ ሃይማኖት ደስ አለው። ልዮንም በሃይማኖት ምሰለኝ ብሎ ላከበት። እሱም ሳጥናኤል
ሊቀ መላእክት አሐዜመንጦላይት ነበረ። በካደ ጊዜ መላእክት ተለዩት። ስለዚህ እርሱ ዲያብሎስ ተባለ፣ የእርሱም ወገን አጋንንት ተባሉ። ዛሬም አንተ እንደ ዲያብሎስ ነህ፣ አንተንም የመሰሉ እንደ አጋንንት ናቸው። አሁንም ንስሐ ብትገባ በንስሐ ጴጥሮስን ብትመስለው እኔም እመስልሃለሁ፣ አለዚያ ግን አልመስልህም አለው። ዕለተ ዕረፍቱ በሰኔ በ27 ቀን ነው። ገድል ስንክሳር ተጽፎለታል፣ ጽላት ተቀርጾለታል። በስሙ ብዙ ገዳማት ታንጸዋል። ከመቃብሩ ዕለት ዕለት ብዙ ተአምራት ይደረጋል። ይህ ታሪክ በሃይማኖተ አበው የለም። መምህር ወልደ ሥላሴ ኢየሩሳሌም በወረዱ ጊዜ ከሀገሩ ደርሰው ገድሉን ስንክሳሩን ተመልክተው ቀርተው አምጥተውታል። ልመናው ክብሩ ይደርብንና ኅብስቱን በጻሕል ወይኑን በጽዋ አድርገው አክብረው ለውጠው ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ሊያደርጉበት የስሩግ ኤጲስቆጶስ ያዕቆብ የተናገረው ቅዳሴ ይህ ነው። ተንስኡ በፍርሃተ እግዚአብሔር፣ በፈሪሃ እግዚአብሔር ሁናችሁ ትንሣኤ ልቡና ተነሱ። ከመታጽምኡ ቅዳሴውን ትሰሙ ዘንድ አርህው መሳክወ አእዛኒክሙ ወአንቅሁ ልበክሙ፣ ልቡናችሁን አንቅታችሁ እዝነ ልቡናችሁን ክፈቱ አለ። ሕዋሳተ ውስጥን ነው። አኮ በከ ዘይከውን ሀልወትነ ውስተ ዝንቱ መካን፣ በዚህ ቤተ መቅደስ መኖራችን ቅዳሴውን ለመስማት ነው እንጂ በከንቱ አይደለም። እግዚአብሔር ይርየኢ ወይፈትን ለለ አሃዱ አሃዱ ምኔነ፣ ከእኛ ወገን ለእያንዳንዱ ልቡና ያሰበውን ኩላሊት ያመላለሰውን በጎ በጎውን እግዚአብሔር ያይልናል፣ ክፉ ክፉውን መርምሮ ያውቅብናል ያይብናል ብለን ንቅረብ ወነስአሎ ለእግዚአብሔር እንዘንዝየከሮሙ ለቀደምት አበው እለ አእራሁ በርትዕት ሃይማኖት፣ በቀናች ሃይማኖት ጸንተው የሞቱ የቀደሙ አባቶቻችን እያሰብን አንድም ስናስባቸው በባለሟልነት ቀርበን እግዚአብሔርን እንለምን ነው። ንቅረብ የልቡና ነው። ወንውየጥን እምሃልወቱ ለአብ ክቡር ሊቀ ጳጳስነ አባ ቄርሎስ፣ መጥራትንም ክቡር በሚሆን በሊቀ ጳጳሱ በአባ ቄርሎስ ወዲበ ሱታብየሁ ጳጳስ አባ ማቴዎስ በሚመስለው በጳጳሱ በአባ ማቴዎስ እንጀምራለን። በምን ይመስለዋል ቢሉ በመሾም በመሻር አንድም በሹመት ሊቀ ጳጳስ በመባል ይመስለዋልና ይዲ በእንተ ብፁዕ ይካ ንፍቅ ጸሎተ ቡራኬ ይዲ ንፍቅ ማሮሙ እግዚኦ እንዳለፈው ነው። ይካ ለእሉኒ ያነሳቸውን ወለኩሎሙ ያላነሳቸውን አንድም እለተጸዋ ስሞሙ ብሎ የሚያመጣቸውን ወለ ኢተጸዋ አስማቲሆሙ የሚላቸውን አንድም ዕጣን ያረገላቸውን መስዋዕት የተሰዋላቸውን ይህ ሁሉ ያልተደረገላቸውን ተስካረ ሙታን ነውና እንዲህ አለ። ለተጸዋ ስሞሙ ስማቸው የተጠራውን ወእለ ኢተጸዋ አስማቲሆሙ ስማቸው ያልተጠራውን ወእለ ተገብረ ሎሙ ዝንቱ ተስካር ሰናይ በቅድሜከ በጎ መታሰቢያ የሚሆን መስዋዕት የተደረገላቸውን በቃል ያልተደረገላቸውን አይርብ ነፍሶሙ እረፍተ ነፍስ ስጣቸው ወተሳሎሙ ይቅር በላቸው እዘንላቸው ዘፈኖከ እምሰማይ ወልደከ ውስተ ማኅፀነ ድንግል ይግበር ፈቃደከ ውረድ ተወለድ ያልኸውን ይፈጽም ዘንድ ልጅህን በማኅፀነ ማርያም ያሳደርኸው አንድም በማኅፀነ ማርያም ያሳደርኸው ልጅህ ውረድ ተወለድ ያልኸውን ይፈጽም ዘንድ
ይዲለ ተናብሩ እንዳለፈው ነው ይካል ወቱ ለወልድከ አወፈይኮ ጉረድ ተወለድ ብለህ የሰደድኸው ልጅህን የባህር አምላክ አድርገህ ወአሰልጠንኮ በመፍጠር በመግዛት አሰለጠንኸው ወኩሎ ኩነንየሁ አወፈዮ ለወልዱ ውስተዴሁ እንዳለው ነው። በተዋህዶ የሆነውን የማህፀኑን ተመልሶ አወፈይኮ ብሎ ተናገረ። ወአኮነንኮ ኩነን የሰማያት ወምድር እንዘስሉት ውእቱ እምቅድመ ይትፈጠር ዓለም። ይኸውም ዓለም ሳይፈጠር በመፍጠር በመግዛት የሰለጠነ ሲሆን ሰማይን ምድርን አንድም መላእክትን ደቂቀ አዳምን አንድም ልዑላኑን ትሑታኑን እንዲገዛ አደረከው። ተውህበኒ ኩነን የሰማያት ወምድር ያለው ተውህበኒ ኩነን የሰማያት ወምድር እንዳለው ያለ ነው። ለፊየ ማርያም የሚሉ መናፍቃን አሉና ከዚያ ወዲህ ነው እንዳይሉ እንዘስሉት እምቅድመ ይትፈጠር ዓለም አለ። ይዲ ውስተ ጽባህ ነጽሩ ይካ ሎቱ ለዋህድከ ሚ መጠን እበይ ወክብር ተቀዳሚ ተከታይ ለሌለው ልጅህ ምን ያህል ክብር ገናንነት አለው። ወትህትና ወትዕግስት ዘምስለ ክሂል ከክሂል ጋራ ያለ ምን ያህል ትዕግስት ምን ያህል ትህትና አለው። የሰውነቱን የአምላክነቱን ነገር በአንድነት ተናገረ። ሲቻለው ነውና ዘምስለ ክሂል አለ። ይዲ ንንየጽር ይካል ወቱ ለፍቁርከ ይሰግዱ ሎቱ መላእክት ወሊቃነ መላእክት። ሎቱና ሎቱ አንድ ወገን ለምትወደው ለልጅህ መላእክት ሊቃነ መላእክት ረበዋተ ረበዋት ሊቃነ ሊቃናት ሊቃነ መላእክት ሲል ነው። ብዙ የብዙ ብዙ የሚሆኑ የመላእክት አለቆች ወኩሉ ስም ዘይሰመይ በታሕተ ሰማይ ወምድር እለ እይብልዎሙ እገሌ ወእገሌ የሚላቸው ከሰማይ በታች ከምድር በላይ ያሉ መላእክት ሁሉ ይሰግዱለታል። ሰራዊተ ሚካኤል በበነገዶሙ የሚካኤል ሰራዊት በየነገዳቸው። ወሰራዊተ ገብርኤል በበማህበሮሙ የገብርኤል ሰራዊት በየወገናቸው። ኪሩቤል በግርማሆሙ ኪሩቤል ግርማውን የሰጠህን ብለው። ወሱራፌል በቅዳሴሆሙ ሱራፌልም ቅዱስ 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 ብለው ያመሰግናሉ። ወኩሎሙ ሰራዊተ መላእክት በበጾታሆሙ አለቆች ያሏቸው ሰራዊት በየወገናቸው። ይሴብህዎ ለእግዚአብሔር ለዘበ ስብሐተ ቅዱሳን ይሴባህ በካህናት ምስጋና አንድም በቅዱሳን ምስጋና አንድም በመላእክት ምስጋና የሚመሰገን እግዚአብሔርን ያመሰግኑታል። ይዲ አውስኡ ይህ ቅዱስ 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 እግዚአብሔር ይካ ወንህነኒ ንበል ምስሌሆሙ ህውረ ቅዱስ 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 እግዚአብሔር አንተ በአማን እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዋውየው ለመላእክት ነው። እኛም ከመላእክት ጋራ አንድም እንደ መላእክት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በእውነት ንጹህ ጽኑ ክቡር ልዩ አንተ ነህ እንበል። ቅዱስ በቅድሳቲከ በምስጋናህ ቅዱስ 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 ተብለ ትመሰገናለህ። ምስጋና የባህርዩ ነውና ልዑል በልዕልናከ በልዕልናህ ልዑል ትባላለህ። ልዕልናው የባህርዩ ነውና ወእኩት በአኮቴትከ ወስቡህ አንተ በስብሐተ ቅዱሳን መላእክቲከ ንጹሐን ክቡራን በሚሆኑ መላእክት ምስጋና እኩት ስቡህ ተብለህ ትመሰገናለህ። ኦ እግዚኦ ኪያከ ይመስል በአራያ ወበጸዳል ዘወለደከ አቤቱ
አካል ዘማካል ባህሪ ዘምባህሪ የወለደህ አብ በመልክ በብርሃን ይመስልሃል። ወፍንው አንተ መሃቤሁ ለአቡከ ከሱ ካባትህ ተገኝተህ ወደኛ መጥተሃል። ነቅ ዘእምነቅ ከነቅ ከአብ የተገኘህ ነቅ ዘውህዘ ማርያም ከአብ የተገኘህ አንድም ከአርያም የተገኘህ አንድም በልልና አንድም በቁሙ በአርያም ጸንቶ ከሚኖር ከአብ የተገኘህ ከአብ የተገኘህ ማራቅ ማቅረብ ልማድ ነው። ፈትል ነዊህ ዘኢይትበተ ከመአብ ከአብ የማይለይ ባህርይ ያለ ተድህሮ ያለ መለየት ያለ መቀዳደም ያለ ተመትሮ ነው አይለይምና። ዘኢይትበተ አለ ፈጣሪ ሰማያት ወምድር እምሰማይ ወረርከ በፈቃድከ ሰማይ ምድርን ከፈጠረ ከአብ አንድም የፈጠርህ አንተ ወደህ ከልዕልና ወደ ትህትና መጣህ። ማህፀነ ድንግል አግመረከ የድንግል ማህፀን ወሰነህ። ንስቲት ወለት ወለቶም ለነዳያን ጾረተከ ከሐና ከኢያቄም የተወለደች የአስራ አምስት ዓመት ቆንጆ ቻለችህ። ገሊላዊት አቀፈተከ ገሊላዊት እመቤታችን በክንዷ ታቅፋ ያዘችህ። አጽናእካ አጸናሃት ወኢደን ገጸት ብከ ባንተ አልደነገጠችም። ነፍሳ ቀደስከ ወስጋሃ አንጻሂከ በነፍስ በስጋ አነጽሃት። ጥንቱን ንጽሕት አይደለችምን ከምን አነጻት ቢሉ እንዳይቀርባት ከለከላት ሲል ነው። አንድ ጊዜ የሰውነቱን አንድ ጊዜ የአምላክነቱን ነገር ይናገራል። በቤተልሔም ተወለድከ በቤተልሔም ተወለድህ ወከመሰብ አስተር አይከ ሰው ሁነህ እንደ ሰው ተገለጽክ። እምሃበ ዮሐንስ ተጠመቀ በእደ ዮሐንስ በዮርዳኖስ ተጠመቅ ወዲበ ባህር ሆርከ ያለ መርከብ ውሃውን ተረግጠህ ሄድህ። ነፋሳተ ገሰስከ ነፋሳቱን ማዕበሉን ገሰስክ። ወነፍሳተ አህዮከ ነፍሳትን አዳንህ። ሆሳዕና ምስለ አርዳኢከ ኦድከ ሆሳዕና ስሙ ነው። ሆሳዕና ከደቀ መዛሙርትህ ሆሳዕና ከደቀ መዛሙርትህ ጋራ ቤተ መቅደስን ዙወርህ። አንድም ሆሳዕና በአርያም እያሉህ ቤተ መቅደስን ዙወርህ። እምሐምስቱ ህብስት በድማሬ መለኮትከ ወእምክልኤ አሳ ብዙሃነ ሰብአ አጽገብከ በስልጣነ መለኮትከ በስልጣነ መለኮትህ አምስት ህብስት ሁለት አሳ አበርክተህ ለአምስት ሺህ ሰው መግበህ አስራ ሁለት መሶብ አስነሳህ። ኦ እግዚኦ ዘኢትደፈር ይሁዳ ደፈረከ። አቤቱ የማትደፈር አንተን ደፋር ይሁዳ ደፈረህ። እምሃበ ሐና ተጽዕልከ በሐና ዘንድ ተሰደብ። ወእምሃበ ቀያፋ ተመነንከ በቀያፋም ዘንድ ተናክ። ወእምሃበ ጲላጦስ ተሃተትከ ከጲላጦስ ዘንድ አንተኑ ንጉሠ አይሁድ ተብለህ ተመረመርህ። ተትህትከ ተዋረርህ አንድም ተዋርደህ ወምስለ ጊጉያን ተሆለቆ ከሁለቱ ወንበዶች ጋር ተሰቀልህ። አርብ አሜሃ ይህ ሁሉ የተደረገበት ቀኑ አርብ ነበር። አንድም ያን ጊዜ በዕለተ አርብ እኩያን አይሁድ ዲበ ዕፅ ሰቀሉከ እኩያን አይሁድ በመልዕልተ መስቀል ሰቀሉህ። ወአምሳለ ዝንቱ ትምህርተ መስቀል ዘንገብሮ ንህነ እኛ በምንሰራው በምንፈትተው በአስበ ዲያቆኑ አንድም በአስራ ሶስቱ ሁሉ ምሳሌ እንዘናነስ እደዊነ በዲበዛቲ ጠረጴዛ
እደ ልቡናችን አንድም እደ ስጋችን አንስተን በዚህ በመንበሩ ላይ በምንፈትተው በዚህ አምሳል ኦ እግዚኦ በእደ ገብርከ ተጸፋይከ አቤቱ በገብረ ሊቀ ካህናት እጅ ተጸፋህ ወበበትረ ህለት ተኮራይከ በህለት ራስህን ተመታህ ወኮር እወር እስወ በህለት እንዲል ወበኩናት ተረገዝከ በተሳለ ኩናተ ሃራዊ ጎንህን ተወጋህ ረገዝዎ ገቦሁ በኩናት እንዲል ሐሞተ መሪረ ወበሂአ አስተዩከ የመረረ ሐሞት ከመጻጻ ጋራ አጠጡህ እንዘ አምላክ አንተ ዘትክል ከሊአ ኢከላይከ መከልከል የሚቻልህ ስትሆን አልከለከልህም ወተአገዝከ እስከ ለሞት በጻይከ ነፍስህን ከሥጋ እስከ መለየት ደርሰህ አንድም እስከ ሞት ደርሰህ መከራውን ታግሰህ ተቀበልህ ሲቻለው ነውና ትዕግስቱን ያደንቃል ዘንተ ኩሎ በእንተ ፍቅረ ሰብእ ኮንከ ሰውን ስለወደድህ አንድም ስለ ሰው ፍቅር ብለህ ይህን ሁሉ አደረግ እሙታን ተንሳይከ ከሙታን ተለይተህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳትል ተነሳህ ወሙታነ አንሳይከ ከእግረ መስቀል ሙታንን አስነሳህ ከአምስት መቶ ብቅ ከስድስት መቶ ዝቅ የሚሉ ሙታን በዕለተ ዓርብ ከእግረ መስቀል እንደ አሸን ፈልተው ተነስተዋልና ጼዋ ጼወውከ አምሃ ለአቡከ ነፍሳትን ከሲኦል ማርከህ ለአባትህ እጅ መንሻ አድርገህ አቀረብህ በልብሰ ተስጋ ምስለ ኃይለ መለኮት ሰማያተ አረገ ሀበዘትካት ህላውየከ በተዋሃድከው ስጋ ምስለ አካለ መለኮት ምስለ ስልጣነ መለኮት ሲል ነው። በአካለ መለኮትህ በስልጣነ መለኮትህ ቀድሞ ወደ ነበርህበት ወደ አንድነትህ ወደ ሶስትነትህ በብርሃን በስልጣን በይባቤ መላእክት አረክ ኦ እግዚኦ ህዝበከ መሃር ኪዳነከ ተዘከር አቤቱ በሐሙስ ዕለት ወበመንፈቃ ለዕለት ብለህ የተናገርኸውን አስብ አንድም አስበህ ወገኖችህን ይቅር በላቸው በእንተ አብርሃም ፍቁርከ ወይስሐቅ ቁልየከ በእነዚህ አማላጅነት አንድም ስለ እነዚህ ብለህ ወእስራኤል ቅዱስከ ዘሰማይካሁ በስምከ እምይእዜሰ እይስምዩከ ያዕቆብ ዳይሙ እስራኤል ብለህ በጠራኸው በያዕቆብ አማላጅነት አንድም ስለሱ ብለህ በስምከ አለ እስራኤል ማለት ህሊና ዘይሬእዮ ለእግዚአብሔር ነጻሪ ከሃሊ ከመአምላኩ ማለት ነውና ኦ እግዚኦ በእንተ ነቢያት ቅዱሳን ወበእንተ ሐዋርያት ሰባክያን አቤቱ በነቢያት ወንጌልን ባስተማሩ በሐዋርያት በእንተ ካህናት ስዩማን በአንብሮተ እድ በተሾሙ በካህናት አማላጅነት ስዩማን አላቸው ከሊቀ ጳጳስ እስከ አጻዊ የሆትነት ያለውን ሹመት ይሾማሉና ወበእንተ ሰማይታት መዋእያን አላውያን ነገስታት አላውያን መኳንንትን አንድም ፍትወታት እኩያት ሀጣውእን ድል በነሱ በሰማይታት ወበእንተ ጻድቃን ቡሩካን በረከተ ገሪዛን ባደረባቸው መርገመ አዳም በሌለባቸው ንዑ ሀብየየ ቡሩካኑ ላቡየ ተብለው በተመሰገኑ በጻድቃን ወበእንተ ደናግል ወመነኮሳት መስተአግሳን መከራውን ታግሰው በተቀበሉ በደናግል በመነኮሳት አማላጅነት አንድም ስለ እነዚህ ብለህ ይቅር በላቸው ደናግል ደናግለ ስጋ ደናግል ደናግለ ስጋ መነኮሳት በንስሐ ተመልሰው የመነኮሱ ናቸው። ኦ እግዚኦ በእንተ እሉ አርባዕቱ ወንጌላውያን አምሳሊሆሙ ለእለ በሰማያት ሰረገላተ መናብርት አምሳሊሆሙ ለሰረገላተ መናብርት
ለበሰማያት ነው። ኪሩቤልን በሚመስሏቸው በአራቱ ወንጌላውያን አማላጅነት አንድም ስለ አራቱ ወንጌላውያን ብለህ ማራቸው፣ ይቅር በላቸው። ማቴዎስ በአምሳለ ብእሲ ዘዜነወ ልደተከ እምዘርአ ዳዊት በስጋ ከዳዊት ልጅ አንድም ከዳዊት ወገን መወለድህን የተናገረ ማቴዎስ በገጸ ብእሲ የተመሰለ ነው። በተመሰለ በማቴዎስ አማላጅነት አንድም ስለ እሱ ብለህ ማራቸው ይቅር በላቸው። እንዲህ እያልህ ሂድ። እንዘይው የጥን እምበኩረ አበው ቀደምት አብርሃም ወለዶ ለይስሐቅ ካለው ጀምሮ እስከ እመቤታችን የተናገረ ማርቆስ በአምሳለ አንበሳ ዘይጥህር ዘአንሃ ስብከተከ ለለበ ግብፅ በርትዕት ሃይማኖት በቀናች ሃይማኖት ሁኖ በግብፅ ላሉት ወንጌልን ያስተማረ አንድም በቀናች ሃይማኖት ሁነው በግብፅ ላሉት ወንጌልን ያስተማረ ማርቆስ በገጸ አንበሳ የተመሰለ ነው። በሱ አማላጅነት ወትከውን አሃቲ ሀገር ምስዋዖ ለእግዚአብሔር እንዲል እስከ ዕለተ ምጽአት ወልድ ዋህድ በማለት ጸንታ ትኖራለችና። ሉቃስ በአምሳለ ላህም ሉቃስ በገጸ ላህም የተመሰለ ነው። በሱ አማላጅነት ዘሰበከ ትህትናከ ማእከለ አድግ ወላህም ሰኪቦተከ ተዋርደህ በላህምና ባህያ መካከል በጎል መጣልህን የተናገረ በዕለተ ልደት አድግ ላህም ጌታቸው እንደሆነ አውቀው እስትንፋሳቸውን ገብረውለታልና። አስተማወቅወ እስትንፋሰ አድግ ወላህም እንዲል ወበአጽርቅት ጥብላልየከ ዘምስለ ድንግል እምከ በውስተ ጎል ህላውየከ ከእናትህ ከድንግል ጋራ ሳለህ በጎል ተጥለህ በጨርቅት መጠቅለልህን የተናገረ ጠብለለቶ በአጽርቅት ዋስከበቶ ውስተ ጎል እስማልቦሙ መካን ውስተ ማህደሮሙ ያለው ነው። ዮሐንስ በአምሳለ ንስር ዘይሰርር ወልዑለ ይጸርህ አካል ከህልውና ተገልጾለት ንጽሐ ሥጋ ንጽሐ ነፍስ ንጽሐ ልቡና ተሰጥቶት ህሉና መለኮት ይፌክር ባሕረ ጥበባት ወእሙቀ ትንቢት አንድነትን ሦስትነትን የሚናገር የትንቢት የእውቀት መገኛ ዮሐንስ በገጸ ንስር የተመሰለ ነው። በገጸ ንስር በተመሰለ በዮሐንስ አማላጅነት አንድም ስለ እሱ ብለህ ማራቸው ይቅር በላቸው። አንተ ውእቱ ዘሐረይኮ እማብያጺሁ ከወንድሞቹ ለይተህ የመረጥኸው አንድም ከወንድሞቹ ለይተህ መርጠህ ወአሰርገውኮ በቅድስና ወአቅነጥኮ በዘዚአከ ቅናተ ድንግልና ካንተ በሚገኝ ሀብተ ድንግልና በንጽህና ያስጌጥከው አንተ ነህ። አምሳለ መላእክት ይኩን ዘአልቦ ጥልቀት ጥቂት ነቀሃልዮ ሳይኖርበት እንደ መላእክት ይሆን ዘንድ አንድም እንደ መላእክት በንጽህና ያስጌጥከው አንተ ነህ። ጥቂት ነቀሃልዮ የሌለበት ይሆን ዘንድ ዮሐንስን ድንግል አለው። ምን ነው እነ ኤልያስ እነ ኤርምያስ እነ ዮሐንስ መጥምቅ ያሉ አይደለምን ቢሉ ከዕለታት ባንዳቸው ጌታ ዝናሩን ፈቶ አኑሮት ሳለ ጌታዬ ልታጠቀው አለው። ታጠቀው አለው። ታጠቀው። ከታጠቀው በኋላ ፍትወት እንስሳዊት ከባህርዩ ጠፍታለች። እንደ መላእክት የማይወጣ የማይወርድ የማይናወጥ ሁኖ ኑሯልና ስለዚህ ነው። ኦ እግዚኦ አይ አፍ አቤቱ ምን አፍ ነው? ወአይ ከናፍር ምን ከንፈር ነው? ወአይ ልሳን ምን አንደበት ነው? ዘይክል ወድሶ ልዕልናከ ጌትነትህን ልዕልናህን መናገር የሚቻለው በዝየ እርገተ ዕጣን
ይህ ተዘከረነ እግዚኦ ይካ ስብሐት ለከ። ነገር ግን ምንም ባይቻል ለአንተ ምስጋና ይገባሃል ይበል። ዋኮቴት ለመንግስትከ ለመንፈስ ቅዱስም ምስጋና ይገባዋል። ይህንስ ለመንፈስ ቅዱስ ብሎ ያመጣዋል ብሎ ለጌትነትህ ምስጋና ይገባዋል። ኃይል ለአቡከ ለባህር አባትህ ከሃሊነት ክብር ወስብሐት ክብር የክብር ክብር ዘምስለ እዘዝ ጽኑ ከመባል ጋራ ይገባዋል። ለመንፈስ ቅዱስ ዘሩይ ምስሌከ በዘመን በክብር ካንተ ጋራ ወምስለ ዘወለደከ ከወለደህ ከአባትህ ጋራ ዘእየሐጽጽ ለዓለመ ዓለም ለዘላለሙ እሩይ ለሚሆን ለመንፈስ ቅዱስ ምስጋና ከሃሊነት ክብር የክብር ክብር ጽንዕ ይገባዋል። መበላለጥ የለባቸውምና ዘእየሐጽጽ አለ። ይዲ አንስው ደዊክሙ ይካ ነሳይከ ህብስተ በእደዊከ ቅዱሳት ንጹሐን ክቡራን በሚሆኑ እጆችህ ህብስቱን አንስተህ ያዝህ። ከመትሃቦሙ ለአርዳኢከ ንጹሐን ንጹሐን ለሚሆኑ ደቀ መዛሙርትህ አክብረህ ለውጠህ ትሰጣቸው ዘንድ አንድም ነሲአከ ይላል። አክብረህ ለውጠህ ለደቀ መዛሙርትህ ትሰጣቸው ዘንድ ዘአሚሃ ባረከ ዘምስለ በረከት በረከተ ስጋ በረከተ ነፍስ ሊሆን አንድም አድርገህ ያን ጊዜ በምሴተ ሐሙስ አክብረህ ለውጠህ እንደሰጠሃቸው ባርኮ ይእዜኒ ለዝንቱ ህብስት። አሁንም የኔን እጅ እጅ አድርገህ አክብረህ ለውጠህ ስጠን። ዘአሚሃ ፈተትከ ዘምስለ አኮቴት ንዑ ሀብየየ ለመባል ሊሆን አንድም አድርገህ ያን ጊዜ በምሴተ ሐሙስ የገመስህ የቆረስህ ፈትቶ ይእዜኒ ለዝንቱ ህብስት። አሁንም የኔን እጅ እጅ አድርገህ ቆራርሰህ ስጠን። ወካይበት ወሳይከ ጽዋዓ ወይን ምስለ ማይ ዳግመኛም ወይኑን ከውሃ ጋራ ቀላቅለህ አንድም ቶሲሃከ ይላል። ወይኑን ከውሃ ጋራ ቀላቅለህ ከመታቦሙ ለሐዋርያቲከ ንጹሐን አክብረህ ለውጠህ ለሐዋርያት ትሰጣቸው ዘንድ ዘአሚሃ ቀደስከ። ያን ጊዜ በምስየተ ሐሙስ አክብረህ ለውጠህ እንደሰጠሃቸው ቀድሶ ይእዜኒ ለዝንቱ ጽዋዕ። አሁንም የኔን እጅ እጅ አድርገህ ይህን ጽዋውን አክብረህ ለውጠህ ስጠን። ቡራኬ ሰለስተ ጊዜ ዘአሚሃ መጦከ። ያን ጊዜ በምሴተ ሐሙስ አክብረህ ለውጠህ እንደሰጠህ መጥወ ለዝንቱ ጽዋዕ። አሁንም ይህን ጽዋ አክብረህ ለውጠህ ስጥ። ዘአሚሃ ደመርከ። ያን ጊዜ በምሴተ ሐሙስ ስጋህን ከደምህ ደምህን ከስጋህ አንድ እንዳደረክ ደምሮ ይእዜኒ ለዝንቱ ህብስት ምስለ ዝንቱ ጽዋዕ። አሁንም ስጋህን ከደምህ ደምህን ከስጋህ አንድ አድርገው። ይኩን ስጋከ ወደመከ ተለውጦ ስጋ መለኮት ደመ መለኮት ይሆን ዘንድ በዚየ ይህትም ስጋ በደም ይዲ በሰማይ ይሃሉ ልብክሙ ይህ በከመምረትከ ይካ ይትቀፈጽ ወህተ ብርሃን ወይትራው አናቅጸ ስብሐት ነዋ በግኡ ይረድ ይላልና ይትቀፈጽ አለ። የብርሃን ደጅ ይገለጽ የምስጋና ደጅ ይከፈት ይበል። ወይት ቀላ መንጦላይት ዘቅድመ ገጹ ለአብ በአብ ፊት ያለ መጋረጃ ይገለጽ ሁሉ ቅድሙ ነውና። ወይረድ ነዋ በግኡ ለእግዚአብሔር ነዋ በግኡ ስሙ ነው። ነዋ በግኡ ይውረድ ወይንበር ዲበዝንቱ ማዕደ ክህነት ዘስሩዕ በቅድሜየ ሊተ ለገብርከ በፊቴ ተዘጋጅቶ ባለ በማገለግልበት በዚህ በህብስቱ በወይኑ ይደርበት።
ወይትፈኖም የሎስ ሰይፈ እሳት መደንግጽ የሚያስደነግጥ መንፈስ ቅዱስ ይውረድ የሚያስደነግጥ መንፈስ ቅዱስ ይውረድ ወያስተርኢድ ይበዝንቱ ህብስት ወጽዋዕ በዚህ በህብስቱ በወይኑ ላይ ይገለጽ ያብራ ቡራኬ ሀደ ላይለ ህብስት ወሀደ ላይለ ጽዋ ወሀደ ላይለ ክሌሆሙ እንዳለፈው ነው። ከመይፈጽም አኮቴተ ያው ግን ይህን ህብስት ወይኑን ያከብረው ይለውጠው ዘንድ ነው። አንድም ያክብረው ይለውጠው ያከብረው ይለውጠው ዘንድ ያስተርኢ ብለህ እሰር። ይትፈጸም ሲል ሁለቱን ደርቦ ይባርካል። ከይትፈጸም ሲል ሁለቱን ደርቦ ይባርካል። ይዲ በኩሉ ልብ ይህ በከመሃሎ ይካ ደሚረከ ተሃቦሙ ለኩሎሙ ለእለ ይነስኡ እምኔሁ ይኩኖሙ ለህይወት ወለስርየተ ኃጢአት ለዓለመ ዓለም ሃቦሙ ሲል ነው። ሕይወተ ሥጋ ሕይወተ ነፍስ የኃጢአት ማስተስረያ የሆናቸው ዘንድ ለሚቀበሉት ሁሉ ሥጋህን ከደምህ ደምህን ከሥጋህ አንድ አድርገህ ስጣቸው። ይካ ሀበነ ንህበር ይህ ከማሁ ይካ ፈኑ ጸጋ መንፈስ ቅዱስ ይህ ከማሁ እንዳለፈው ነው።